ሰላም እንዴት ናችሁ ተመልካቾቼ? በዛሬው ቪዲዮአችን ደግሞ ብላክ ፎረስት ኬክ ለመስራት ስፖንጅ ኬኩን መጀመሪያ ስፖንጁን ለመስራት ያው ቂጣውን ማለት ነው ለመስራት ያዘጋጀሁት ዛሬ 8 እንቁላል 300 ግራም ዱቄት 100 ግራም ካካኦ ዱቄት 4 የሾርባ ማንኪያ ዘይት ቅቤም ማድረግ ይቻላል 200 ግራም ስኳር ቤኪንግ ፓውደር 2 የሾርባ ማንኪያ 1 የሻይ ማንኪያ ቤኪንግ ሶዳ እና ቫኒላ ዱቄቱን ግማሽ የሻይ ማንኪያ አዘጋጅቻለሁ። አሁን ወደ ስራው እንገባለን። መጀመሪያ መጋገሪያችንን ቀብተን እናዘጋጃለን። አሁን መጀመሪያ ዘይት አድርጌያለሁ መጋገሪያችን ላይ ዘይቱን እናዳርስና ከዛ ዱቄት ንስንስ እናረግበታለን። መጋገሪያ የኬክ መጋገሪያ ወረቀት ካለንም በወረቀቱ እንጠቀማለን። እንደዚህ አድርገን ዘይት ካረግንበት በዱቄት መጠቀም እንችላለን። ዘይቱን በደንብ አዳርሻለሁ። አሁን ዱቄት በደንብ ንስንስ እናረግና ዱቄቱን እናራግፈዋለን። እንደዚህ በደንብ ሰውነቱን ሁሉ እናዳርሰዋለን። ከዛ በኋላ የተረፈውን ዱቄት እንደፋዋለን እናራግፈዋለን እቃው። አሁን እንቁላላችንን እናዘጋጃለን። ነጩን ለብቻ ቀዩን ለብቻ እናደርጋለን። አሁን መጀመሪያ ነጩን እንቁላል ውሃውን እንመተዋለን። ነጩን አሁን ስኳራችንን ትንሽ ትንሽ እያደረግን እንመተዋለን። አሁን ቢጫውን አስኳሉን እንቁላል ጠብ እያደረግን እንመታለን። ደግሞ እንቁላሉን አርጌ ጨርሻለሁ። አሁን ዘይታችንን እንጨምራለን። ይሄ በቅቶታል። አሁን ዱቄታችንን ደግሞ ከካካውና ከቤኪንግ ፓውደር ከሶዳው ምናምን ጋር እንደባልቃለን። አሁን እንደባላልቀዋለን። አሁን አደባልቄዋለሁ። አሁን ትንሽ ትንሽ ዱቄት እየጨመርን ይሄን እናደባልቃለን ቀስ ብለን። እንደዚህ እያደረግን ቀስ እያደረግን አደባልቀን እንጨርሳለን።
ተዋህዶልናል። መጋገሪያችን ላይ እንገለብጣለን። አሁን ገልብጠናል። በደንብ ትክክል እንዲሆንልን እንደዚህ እናደርገዋለን። አሁን ኦቭናችን ውስጥ ከተን እናበስላለን። ለ220 በ220 ዲግሪ ሴንቲግሬድ ለ30 ደቂቃ እናበስለዋለን። አሁን ኬካችን ደርሶልናል። እንገለብጠዋለን። ምናልባት ጎኑ እንዳይዝ ይዞብን ከሆነ እንደዚህ አድርገን ማረጋገጥ አለብን እንዳይቆርስብን። ይሄ ዱቄቱ ነው መጀመሪያ የነሰነስኩት። አሁን ከዚህ ላይ እናላቀቅና እናነሳዋለን። አሁን ይሄንን 3 ቦታ እንከፍልና እንግዲህ ክሬም እንቀባዋለን ማለት ነው። ሻሁን እንቆርሰዋለን። ቀዝቀዝ ብሏል። አቀዝቅዘን ነው መቆረስ። አሁን ይሄን እናነሳና ይሄኛውን ደግሞ እንቆርሰዋለን። አሁን ሁለተኛው ተቆርጧል። ክሬም ለመስራት ክሬም ወተት አዘጋጅቻለሁ። አሁን መተዋለሁ። ስኳር 75 ግራም አዘጋጅቻለሁ። ክሬም ወተቱን እንደናንተ እንደ ፍላጎታችሁ በርከትም አነስም አድርጉ። ቫኒላ ፓውደርን ለጣዕም አረጋለሁ። አሁን ይበቃዋል። ክሬሙ ማርማላት የስትሮበሪ ማርማላት በውሃ አርጌ አንተክትኬ ጁስ ሰርቻለሁኝ። ያው የኬኩን ለመቀባት ጁሲ እንዲሆንልን። አሁን ይሄ ከላይ ካናቱ የቆረጥኩት ነው፣ የላይኛው ፓርት ነው። አሁን ከታች ነው የምናደርገው። ይሄንን እንቀባና ከታች እናደርገዋለን። አሁን ሁለተኛውን እንደርባለን። አሁን ሶስተኛውን ቁራጭ አድርጌያለሁ። ይሄ ሲሮፑን አጠጣዋለሁ። አሁን እንግዲህ በዚህ መልኩ አስተካክየዋለሁ። ያው
በቤት ውስጥ እንደዚህ አድርገን በቀላል መስራት እንችላለን። አሁን እንደዚህ አድርጌያለሁ። እንደዚህ በፈለግነው አድርገን እናስውበዋለን። በፈለግነው ቅርጽ ማድረግ እንችላለን። ትንሽ ካካኦ አረኩበት። አሁን ሰርተን ጨርሰናል አስውበን። እናንተም ደግሞ በፈለጋችሁት ዲዛይን አድርጋችሁ መጠቀም ነው። ቆንጆ ኬክ ሆኖልናል። ብላክ ፎረስት ኬክ። እሺ ስላያችሁልኝ አመሰግናለሁ። ላይክ እና ሰብስክራይብ አትርሱ። እናመሰግናለን።